የመንገድ ዳር ዘንባባዎች የጎብኚዎች መዳረሻዎች አባይ ወንዝ የጣና ፈርጥ ባህር ዳር አሸናፊ ሆና ዩኔስኮ ተሸላሚ ሆናለች። በየቦታው እየወሰዱ ታቦቶችን ያስቀምጣሉ። አንድ ጽላት ቀረና አንድ ጊዮርጊስ ወሰዱና ባህሩ ዳር ተከሉት። የመጨረሻውን ታቦት እዚህ ባህር ዳር አስቀምጧት። ባህር ዳር ተተክሎ ባህር ዳር ተሰኝቶ ቀረ። ውቤቷ ባህር ዳር መርከመርከኒቱ እነ አጼ ቴዎድሮስ ባህር ዳርን አድረውባት እንደሄዱ የተለያዩ ማስረጃዎች አሉ። ነገስታት ሁሉ ባህር ዳርን ያረገጠ ያላየ የለም። ንጉሠ ነገሥቱ ስማቸውን ሊያቆዩ ይችላሉ ተብለው ከታሰቡት ከተሞች አንዱ ባህር ዳር ነበር። ከተማዋ እስካሁን ድረስ 31 መሪዎች መርተዋታል። ፍታውራሪ ሀብተ ማርያም የሚባሉ የአመራር ዘመን ለመጀመሪያ ጊዜ የባህር ዳር ማስተር ፕላን እንዲነሳ ተደረገ። ያ ነው ለባህር ዳር አሁን ያላት ቅርጽ የሰጣት። የሐዋሳን ፕላንና የባህር ዳርን ፕላን ከሌሎች የኢትዮጵያ ከተሞች በሙሉ የተለዩ ናቸው። የፖሊቴክኒክ ትምህርት ቤት በ50 ዓመተ ምህረት የተጀመረ የተመሰረተ። አይሮፕላኑ የሚያርፈው በመሃል ከተማ ውስጥ ነው የነበረው። ባህር ዛፍም የገጨበት ጊዜ ነበረ። መርከቦች ነበሩ። ዳኛው፣ ታጠቅ፣ ጠቅል ምን የሚባሉ መርከቦች ነበሩት። የነበሩትን ክለቦች አጥፎናቸው ነው ከነማን ያደረግነው። ዛሬ እንደዚህ ታዋቂ ክለብ እንዲወጣ የማድረጋችን ደስ ይለናል። ሌሎቹ ተወዳዳሪዎችን ጥለን ያመጣነው ሀብት ነው። ቀላል ነገር አይደለም። በየጊዜው አትክልት፣ በየጊዜው አበባ ከአስመራ ገዝተንም በማምጣት ነው የተከልናቸው። ሆቴሉ ፊት ለፊት ያሉትን ዘንባባዎች እኔ ነኝ የተከልኳቸው። ነኔ የተከልኳቸው በዘንባባ ቁጣ እያሽሞነ ሞናስ እያደገች ልጅ ፎቅ መታየት ጀመረ። ፖስታ ቤቱም አንድ ፎቅ አላት። እኛ ትልቅ ፎቅ የሰራ መስሎን ነው። ዛሬ ሰማይ ለመጥቀስ የሚሞክሩ ቆንጆ ቆንጆ ፎቅ የተሰርተዋል። ደስ የሚል ነገር ነው። ዛሬ አሁን ባህር ዳርን በማየት እኔ የምደሰተውን ያህል ሌላ ሰው ይደሰታል ብዬ እንትን አልልም። አማራጭ ካፒታል ሲቲ የመሆን እድሏም ሰፊ ነው። እኔ ባህር ዳር ሲባል አሁን አንድ ሰው ትዝ ሊለው የሚችለው ምንድን ነው ብሎ ማሰብ መለየው። ጣናን አይቼ እሄዳለሁ፣ አባይን አይቼ እሄዳለሁ፣ አሳ ብላለሁ፣ ሳይልም ይመጣ የለም። ጣናይ ሞሸረ አባዬ ሚደራስ ጣናየ ሞሸረ አባዬ ሚደራስ